ሰላም ጤና ስትልኝ ክብራትና ክብራን ወዳጆች እንዴት አላችሁ? አበበ ቶላ ቤቱ ኪቻው ካቀና ሳቅ ሚዲያ ቻናላችን አዳዲስ መረጃዎችንና አንዳንድ ነገሮችን ወደ እናንተ ለማድረስ ነው ተከስቻለሁኝ። ወደ መጀመሪያው ነገር سنአልፍ ወደ ትግራይ ይወስደናል። ትግራይ ምን አለ ብለን سنል አሁን ያለችው ትግራይ 95 በመቶ ህግና ስርዓት የተተገበረባት ናት በማለት አቶ ሊላ ኃይለ ማርያም የትግራይ ጊዜያዊ መንግስት ከፍተኛ አስተዳደር የሆኑ ሰው ገለጹ በሚል ነው እንግዲህ ኢትዮጵያ ኒውስ ኤጀንሲ ወይም ደግሞ ኢትዮጵያ ፕሬስ ድርጅት የገለጸው። በዚያ ጋጣሚ አቶ ሊላ እንግዲህ በርካቶች እንደምታስተውሷቸው በተወሰነ ደረጃ ወዛጋቢ ሆነው ነው የከረሙት ማለት ይቻላል። በተለይም ደግሞ ካበበ ገላው ጋር በተያያዘ የሰጡት መረጃን አስመልክቶ በጣም መነጋገሪያ ሆኖ ነበር። ከዛ በፊት በነበረው ጊዜ የህዋትን ጉድ ብዙ በማውጣታቸው እሱ ነበር አብዛኛውን ገጽታቸውን የሚያሳየው። ነገር ግን ካበበ ጋር ውዝግብ ውስጥ ከገቡ በኋላ ኒሰው እንዴት ነው እሱ የሚል ተጠየቁ ውስጥ የመግባት ነገር አንዳንድ ጥያቄዎችን አንዳንድ ሰዎች የማንሳት ነገር አሳይቶ ነበር። እሳቸው ግን አጥብቀው እንደሚሉት እሳቸው የህዋት ታጋይ ነበሩ። ከዚህ በፊት ህዋት ጫካ በነበረበት ጊዜ ህዋት ለስልጣን እንዲበቃ ትልቅ አስተዋጽኦ ካደረጉት መካከል አንዱ እንደሆኑ ነው የሚገለጸው። ከዛ ግን በተለይም ከሃየሎም ግድያ በኋላ በጣም በህዋት ላይ አቂመው ትግሉን ተተወጥቷል ወይም ደግሞ ትግል እንኳን አይባልም ከዛ በኋላ አይደለም ወይም ደግሞ ስልጣናቸውን የነበሩበትን ኃላፊነት ተተው ወደ ውጭ ሀገር ሄደዋል። ውጭ ሀገር ኑሯቸውን ሲያደርጉ ቆይተው አሁን ለውጡ ከመጣ በኋላ ነው እንግዲህ ወደ አዲስ አበባ የመጡት ማለት ነው። እኒ ሰው እንግዲህ በአሁኑ ሰዓት የትግራይ ክልል ኮሚኒኬሽን ጽፈት ቤት ኃላፊ ሆነው እየሰሩ ነው። ምክትላቸው አምዶም ነው፣ ወንድማችን ወዳጃችን አምዶም ነው። እዚህ አጋጣሚ አምዶም ጋር አንድ ቀን እንደውላለን ብለን ተስፋ እናደርጋለን። ለማንኛውም አቶ ሊላ ኃይለ ማርያም ያሉን ነገር ለወደ ማንበብ ስንሄድ አሁን ላይ ያለችው ትግራይ አምባገነኑ ጁንታ እንቅስቃሴ እንብዛም የማይታይባት 95 በመቶ ህግና ስርዓት የተተገበረባት መሆኗን የትግራይ ጊዜያዊ መንግስት ከፍተኛ አመራር ሆኑት አቶ ሊላ ኃይለ ማርያም ተናገሩ። የህዋት ጁንታ ካሁን በኋላ እንደማይመለስና ለመጨረሻ ጊዜ ወደ ገሃነም መውረዱን በመገንዘብም ደጋፊዎችና አባሎቻቸው ወደ ህዝባቸው ተመለሰው ሰላማዊ ኑሯቸውን እንዲመሰርቱና በጋራ አገር ግንባታ ውስጥ እንዲሳተፉ ጥሪ አቅርበዋል። አቶ ሊላይ በተለይም ለአዲስ ዘመን ጋዜጣ እንደተናገሩት አሁን ትግራይ በአጠቃላይ 95 በመቶ ህግና ስርዓት የተተገበረባት ሆናለች። የአምባገነኑ ጁንታ እንቅስቃሴ የሚታይበት ሁኔታ ብዙም የለም። አውሮፕላንን ጨምሮ ትራንስፖርት ከጫፍ እስከ ጫፍ ይንቀሳቀሳል። መብራት እስከ አዲግራት እየሰራ ሲሆን በዚህ ሳምንት አድዋና አክሱም ይገባል። አብዛኛውን ከተሞች መብራት ያገኛሉ። የውሃና የኔትወርክ አገልግሎትም እየተዳረሱ ነው። በሚቀጥሉት ሳምንታትም የባንክ አገልግሎት በሰፊው ይጀምራል ይላሉ። እዚች ጋር አንድ አስተያየት እንደጠሰጠት አድርጎ ለማለፍ ያክል የአምባገነኑ ጁንታ እንቅስቃሴ የሚታይበት ሁኔታ ብዙም የለም የሚል ነው የተጠቀሙት አገላለጽና ትንሽ ግን እንዳለ ያው መጠርጠር ያስፈልጋል ማለት ነው። ምናልባትም አንዳንዶች ተስፋ ያልቆረጡ እና ወደ ትግልም ገባለን እንታገላለን ታግለን እንመለሳለን ብለው ተስፋ ያደረጉ ኃይሎች ሊኖሩ እንደሚችሉ እንግዲህ መጠርጠር ያስፈልጋል ማለት ነው። ይህንን እስከማነብ ድረስ እኔ ያለኝ ግንዛቤ በትግራይ ውስጥ ጁንታው ኃይል ሙሉ በሙሉ መደምሰሱን እና ምንም አይነት ዜሮ እንቅስቃሴ እንደሚያደርግ ነው የነበረኝ ግንዛቤ። እናንተስ የሚለውን አስተያየት ላይ ስትጻፉልኝ እስቲ እናንተ የነበራችሁ ግንዛቤ ምንድን ነው? አቶ ሊላ እንደነገሩን ቢያንስ 5% ግን እንቅስቃሴ እያደረገ እንደሆነ ነው እንግዲህ የሚጠቁሙን ማለት ነው። ምክንያቱም አገላለጻቸው 95 በመቶ ግና ስርዓት የተገበረባት ሆናለች። የአምባገነኑ ጁንታ እንቅስቃሴ የሚታይበት ሁኔታ ብዙም የለም ነው የሚሉት እና 5% እንግዲህ የአምባገነኑ ጁንታ የሚባለው ስሙ ከሽፏል። በነገራችን ላይ ከዚህ ቀጥሎ የጁንታ ተረፈ ምርት ነው የሚባሉት እና የጁንታው ተረፈ ምርቶች በየቦታው ሊኖሩ እንደሚችሉ መጠርጠር ያስፈልጋል። የአቶ ሊላይ ጥቆማ የሚነግረን ነገር እሱን ነው። አቶ ሊላይ ሲቀጥሉ መቀሌ በጥሩ እንቅስቃሴ ውስጥ ነው ያለችው፣ ወደ ቀደመ መልኳ ተቀይራለች። የመንግስት ተቋማት አገልግሎት እንዲሰጡ ከማድረግ አንጻር 100% እንዲከፈቱ ተደርገዋል። በሰላማዊ መንገድ የሚንቀሳቀሰው ሁሉም ሰው ወደ ስራ ገበታው ገብቷል።
ጥሪውን ተቀብለው ወደ ሥራ ያልገቡ ሠራተኞች ላይ በአገሪቷ ሕግ መሰረት እርምጃ ይወሰዳል። ይህ ደግሞ የተሾሙት ካቢኔዎች ኃላፊነት ነው። ትጥቅን የማስፈታት እንቅስቃሴውም በጥሩ ሁኔታ እየተካሄደ ይገኛል። ታጥቆ የነበረው ትጥቅ በየቦታው እየፈታ ነው የሚል አስተያየት ሰጥተዋል ማለት ነው። አቶ ሊላይ መልካም ጊዜ ነው እንግዲህ የምንላቸው የቀረውን ጁንታ የጁንታ ተረፈ ምርት የማጥፋት የመሰብሰብ ጉዳይ እንግዲህ የመከላከያ ሰራዊት እና የልዩ ኃይሎቻችን የፖሊሶቻችን የፌደራል ፖሊስ ስራ ይሆናል ተብሎ እንግዲህ ተጠበቃል። በከሞላ ጎደል ግን ትግራይ ላይ ያለው ነገር በአሁኑ ሰዓት ሁሉ ነገር መስመሩን ያዘ እንደሆነ አቶ ሊላይ ገልጸውልናል። አቶ ሊላይና ሌሎችም እንግዲህ አዲሱ የካቢኔ አባላቶች በርቱ በርቱ ነው የምንላችሁ። አጆዋ ብለን ወደ ቀጣው መረጃ እናልፋለን ወዳጆች። ቀጣው መረጃ ከአማራ ብልጽግና ፓርቲ እንትን ላይ ፌስቡክ ላይ የተገኘ ነው። እንደዚህ እንነበባል። የአማራ ክልል የብልጽግና ፓርቲ በለውጡ ለህዝብ ከገባቸው ቃሎች መካከል የተሳሳቱ ታሪኮችንና ትርክቶችን የማረም ተግባር በከፍተኛ ቁርጠኝነት እየተከናወነ ይገኛል ይልና ዘገበው። ለዚህም ማሳያው በአማራ ክልል በባህር ዳር ከተማ ሰማዕታት ሃውልት ተብሎ በሚጠራው ግቢ ውስጥ የክልሉ ህዝብን የማይወክልና የማይገልጽ ነው ተብሎ የታመነበትና በህዝቡ በተደጋጋሚ ቅሬታ የቀረበበትን አንገቱን የደፋውን ሃውልት በአማራ ክልል ከፍተኛ መራሮች እንዲወገድ ተወስኖ ተግባራዊ እንቅስቃሴ ተጀምሯል ተብሏል። ቪዲዮም አለ በነገራችን ላይ እዚህ ቪዲዮ ላይ እንደምትመለከቱት እንግዲህ ይሄ ሃውልት ሲፈርስ ነው የሚያሳየው። ይሄ ሃውልትን የመጀመሪያውንስ ምን ነበር ትርጉሙ የሚለው ነገር ምን ብለው ነው እነት ይሄንን ሃውልት ያደረጉት? ይሄ ሃውልት እዚህ ሰማታት ሃውልት ጋር እንዲቆም ሲደረግ ለምንድን ነው እንደዚህ አይነት ተስፋ የቆረጠ መስታሪያውን የዘቀዘቀ ሰው እንትን ያደረጉት? ሰላም ለማለት ነው ብለን እንዳንል ሰላም አይደለም። ይሄ የሐዘን ምልክት ነው። ሐዘንን የሚያሳየውና አንገት መድፋትን ደግሞ በጣም 27 ስንት አመት ሙሉ ማለት ነው ይሄን ቀኔ እንግዲህ ሃውልታዊ ቀኔ የአማራ ህዝብ ላይ ተጭኖበት ነበርና በሚያሳዝን ሁኔታ ይሄ ሃውልት መሰራቱ ራሱ በጣም አስደናቂ ነው። ምን ብለው ነው እኔ አንድ ወዳጄን ጠይቄ ነበር እስቲ ከስሩ የተጻፈበት ነገር ምን ይላል ብዬ ስለው ምንም የሚል ነገር እንዳለ አልነገረኝም። ግን ሃውልቱ አንገቱን የደፋ ሰውዬ መሳሪያውን አዘቅዝቆ እንዲቆም ተደርጓል ማለት ነው። ይሄ በጣም የሚያሳፍር እንደነበረ ነው እንግዲህ በርካቶች የነገሩንና አሁን ላይ ደግሞ ሃውልቱ ሲነሳ በጣም ብዙ ሰዎች በተለይም በአማራ ክልል የሚገኙ ወንድሞቻችን እህቶቻችን ደስታቸውን እየገለጹ ነው። በጣም ተደስተዋል ይሄ ሃውልት በመነሳቱ ማለት ነው። ከዚሁ ጋር ተያይዞ ስለ አኖሌ ሃውልትም የተነሳ ነው። አኖሌስ መቼ ነው የሚነሳው የሚል ነገርም እንደዚሁ እየመጣ ይቻለኝ። ከዚህ ጋር ተያይዞ ምናልባት ይሄ በስፋት ብንወያይበት የሚገባ ይመስለኛል። እንደኛ እምነት ልክ እንደዚሁ ሁሉ እንደ አማራ ህዝብ ሁሉ የኦሮሞ ህዝብም ወይም ደግሞ በተለይም ደግሞ በአርሲ አካባቢ ያለው ህዝብም ያንን ሃውልት እውቅና ሊነሳው ይገባል። የመጀመሪያው እንቅስቃሴ መሆን ያለበት የአኖሌ ሃውልት እንዲፈርስ ያ ህዝብ እውቅና ሊነሳው ይገባልና ይሄ እኔን አይገልጸኝም የሚል ሆኖ መገኘት አለበት። ያንን ለማድረግ ሁላችንም ኃላፊነት አለብን። ያ ሃውልት የቂም ሃውልት ነው ብለን ነው የምናምነው። ይጀመር ያልተጣራ እንደሆነ በርካቶች ይናገራሉ። ይሄ የጡት ቆረጣ የሚባለው ታሪክ እጅ ቆረጣ የሚባለው ታሪክ ያልተጣራ ነው እየተባለ በርካቶች አወዛጋቢ የሆነ ታሪክ ነው። አንዳንዶች አለ ማስረጃ ይላሉ፣ አንዳንዶች ማስረጃ የለም ይላሉ። እና በዚህ ሁኔታ ውስጥ ያለ አወዛጋቢ ነገር ደግሞ ለዛውም በገዛ ህዝብ ላይ ሃውልትን ማቆም ማለት በተለይ ደግሞ ይሄን አትርሱት ይሄን ቂም አትርሱ ብሎ የቂም ሃውልት ማቆም ተገቢ አይደለም። ይሄንን ግን ህዝቡ ሊረዳው ይገባል። የአርሲ ህዝብ የኦሮሞ ህዝብ ተረድቶ አይ ይሄ ሃውልትማ እኛን አይገልጸንም ሲጀመር ልክ እንደዚህ ይሄን ሰውዬ አንገቱን የደፋ ሰው እንዳደረጉት ሁሉ እዛም ሌላ የሽንፈት ታሪክ ነው ያስቀመጡት የተሸናፊነትን። ለዛውም ደግሞ በገዛ ዘመድ በገዛ ወንድምህት ተሸነፈሃል አንተ የተሸነፍክነህ አንተ እንዴ ተበደልክነህ ብሎ ሰዎችን ብሶት ሆድ የሚያስብስ ሃውልት መትከል ለማንም አይጠቅምም ተገቢም አልነበረም። የሆነ ሆኖ ዛሬ በአማራ ክልል አንገቱን ደፍቶ የነበረው መሳሪያውን ዘቅዝቆ የነበረው ሃውልት ትርጉሙ በጣም ቀኔ የነበረ ትርጓሜ ያለው ሃውልት ዛሬ ተንዷል ወይም ፈርሷል። በቀጣይም እንግዲህ እንደዚሁ በተለይ
በህዝቦች መካከል አንዱን ዝቅ አንዱን ከፍ የሚያደርጉ ትርክቶች በተለይ እነቱን ለመናገር መታረም አለባቸው። ኢሃውልት ከፈረሰ በኋላ ወዲያውኑ ያየነው አንድ ፎቶግራፍ በጣም አስገራሚ ፎቶግራፍ አግኝተናል። ይሄ የምትመለከቱት ወንድማችን የልዩ ኃይል አባል ነው። የልዩ ኃይል አባል ይመስላል እንግዲህ ዩኒፎርም ለብሷልና እሱ ደግሞ ቀና ብሎ መሳያውንም ቀና አድርጎ በዚህ መልኩ በምትመለከቱት መልኩ ፎቶግራፍ ተነስተዋል ማለት ነው። እና አማራ ቀናበል ነው እንግዲህ ምልክቱ። ሁላችንም ቀና ምንልበት ሀገር ነው መሆን ያለበት። አንዳችን አንገት ምንደፋበት አንዳችን ቀና ምንልበት ሁኔታ በፍጹም መኖር የለበትም። ከአማራ ክልል ሌላው አንድ አስገራሚው ነገር ባንዲራውን ልብ ብላችሁታል? እኔ በአማራ ክልል አብዛኛውን ሰው ይሄንን ባንዲራ ይቀበላል ብሎ ለማለት በጣም ይገርመኛል። እንደው እስከ ስንት ጊዜ ድረስ ከህዋት ራሱን የህዋትን ባንዲራ ኮፒ የተደረገ ነው የሚመስለውና በወቅቱ የነበሩ አማራዎች በወቅቱ የነበረው ሁኔታ እንዴት ይሄን መቀበል እንደቻለ ሳስበው ራሱ ይደንቀኛል። ምንድን ነበር ራሱ ያሁን አማራ ክልልን ያ ባንዲራ እንዴት ነው የሚወክለው? እንኳን አማራ ክልልን የትግራይ ክልል ባንዲራ ራሱ ትግራይ ክልልን የሚወክል ነገር የለው። መነሻው ምንድነው የሚለውን ራሱ እኔ በትክክል ተብራርቷል የሚለውን ነገር እርግጠኛ አይደለሁኝ። ምናልባት የአማራ ክልል ህገ መንግስትንና የትግራይ ክልል ህገ መንግስት ማየት ያስፈልጋል። መነሻው ምንድነው የሚለውን ለማወቅ ማለት ነው። የሆነ ሆኖ እሱም አወዛጋቢ ነበረ ባንዲራው ማለት ነው። ባንዲራው ይነሳል ተብሏል ይቀየራል ተብሏል ለረጅም ጊዜ ውይይት ላይ እንደነበረ ተሰምቷል። ይሄ የሚመለከተው አካል ማለት ነው እንደውም ባለፈው ሊቀየር ነው ተብሎ ነበረ። ነገር ግን በድጋሚ የሰማነው ዜና ደግሞ ለመቀየር እንቅስቃሴ አልተጀመረም። ነገር ግን የህዝቡ ጥያቄ ነው ይሄ ባንዲራ መቀየር አለበት ብሎ ህዝቡ ጠይቆናል የሚል ነገር ተነስቷል። እንደኔ ወይም እንደ ሀቅና ሳቅማ ሁላችንም አንድ ወጥ ባንዲራ እንዲኖረን ነው ፈልገው። ክልሎቻችን በሙሉ ተለያየ ባንዲራ ይዘው እኔ ይበልጣል እኔ ፉክክር ከሚያደርጉብን ይልቅ በእግር ኳስ ክለብ ምንፎካከረው ይበቃናል። ከዛ በተረፈ ሁላችንም እንደ ሀገር አንድ ወጥ ባንዲራ ቢኖረን በጣም ጥሩ ነበረ። እውነቱን ለመናገር ይሄ ከፌደራሊዝም ኮንሰፕት የሚጋጭ ነው ብሎ የሚያስቡ ሰዎች ሊኖሩ እንደሚችሉ ይጠረጠራል። ምን ያህል ይጋጫል የሚለውን ምናልባት ወደፊት በስፋት ልንሄድበት እንችላለን። ለአሁኑ ግን ወዳጆች የሰማነው ይህንን መረጃ ነው። በአማራ ክልል አንገቱን አቀርቅሮ መሳሪያውን ወደ ታች አድርጎ ዘቅዝቆ የነበረው ቅኔ የነበረ ሀውልት እንዲፈርስ ተደርጓል ማለት ነው። ሌላ ከዚሁ ጋር በተያያዘ ማለት እንችላለን የባህር ዳር አየር መንገድ ስያሜም ተለውጧል። እስካሁን ድረስ የባህር ዳር አየር መንገድ ስያሜ ግንቦት ሀያ አየር መንገድ ብለውት ነበረ። እንደው የነዚህ ሰዎች ቀልድ እኮ እንደው ማለቂያ አልነበረውም። በጣም በህዝብ ላይ ሲሳለቁ ነው የኖሩትና ግንቦት ሀያ አየር መንገድ ነበር የሚባለው። አሁን የባህር ዳር አየር መንገድ በጀግናው በላይ ዘለቀ ተሰይሟል። በላይ ዘለቀ አየር መንገድ ተብሏል ማለት ነው። ይሄ ትላንትና የተሰማ በጣም ገራሚ ዜና ነው። በደንብ እኛም አላልንለትም፣ ነገር ግን በጣም ይበል የሚያሰኝ ነው። እና እንደዚህ ቆፍጠን ማለት ያስፈልጋል አደለ? አንዳንድ ጊዜ የተሳሳቱ ትርክቶችን የማረም ስራ ነው ያለው የአማራ ብልጽግና ፓርቲ። ያ በጣም ተገቢ ነው እና ጥሩ ነው። በርቱ ማለት ያስፈልጋል ወዳጆች። ሌላው ዛሬ የተሰማ ነገር እንዲሁም መነጋገሪያ ሆኖ የዋለው የብልጽግና ፓርቲ ከሁለት ቀናት የማዕከላዊ ኮሚቴው ስብሰባ በኋላ ዛሬ መጠናቀቁ ተገልጿል። ከዚህ ጋር ተያይዞ የተለያዩ ሀሳቦች ሲንሸራሸሩ ነበር። ፓርቲው ዛሬ ስብሰባውን ሲያጠናቅቅ በተለያዩ ጉዳዮች ዝቶ የሚያወግዝ ነው። ኦነግ ሸኔ በቃ ከአካባቢያችን ጠፋለን የሚል ነው። እንዲሁም በጣም ቁርጠኝነትም የታየበት ነበረ ይሄ ሰልፍ ማለት ይቻላል። ሰልፈኞቹ እናወግዛለን ብቻ ሳይሆን እንታገለዋለንም ሁላ ብለው የተለያዩ መሳሪያዎችን ሁላ ነው የዘወጡትና ኦነግ ሸኔ ተስፋ የሚያስቆርጠው ነገር ይመስለኛል። ይሄ ከዚህ እንደምንረዳው የኦነግ ሸኔ ነገር ምን ያህል ሰው መሮታል። በጣም በርካታ ህዝብ ነው በነገራችን ላይ ወጣውና ምን ያህል ሰው እንደተማረረ የሚያሳይ ነው። ኦነግ ሸኔ ቢያንስ ተስፋ ቆርጦ ይጠፋል ብለን ተስፋ እናደርጋለን በዚህ ህዝባዊ ተቃውሞ ማለት ነው። በመጨረሻም ወዳጆች ፕሬዚዳንት ሳህለ ወርቅ ዘውዴ የቀድሞ ደርግ ባለስልጣኖችን የሞት ፍርድ ወደ እድሜ ልክ እስራት እንዲሻሻል ወስነዋል የሚል ዜና
ተሰምቷል። ጠቅላይ አቃቤ ሕግ በየግማሽ ዓመቱ የሞት ፍርድ የተወሰነባቸውን ሰዎች ዝርዝር ለርዕሰ ብሔር የሚልክበት አሰራር እንዳለ ይታወቃል የሚል ዘገባ አግኝተናል። በአሁኑ ሰዓት ኢትዮጵያ ውስጥ 241 የሚሆኑ የሞት ፍርድ የተፈረደባቸው ሰዎች እንዳሉም ተነግሯል። ፕሬዝዳንት ሳህለወርቅ በዚህ ዙር የቅጣት ማሻሻያ ካጸደቁላቸው ሰዎች መካከል የቀድሞ የደርግ ባለስልጣናት የነበሩት ኮሎኔል ብራውኑ ባየህና ሌትናንት ጄኔራል አዲስ ተድራ ይገኙበታል። የኢሃዴክ ሰራዊት ሀገሪቱን ሲቆጣጠር በጣሊያን ኤምባሲ ውስጥ መኖር የጀመሩት የቀድሞ የውጭ ጉዳይ ሚኒስቴር ኮሎኔል ብራውኑና የቀድሞ ኢታማዦር ሹም ሌትናንት ጄኔራል አዲስ በደርግ ጊዜ ለተገደሉ ሰዎች ተጠያቂ ሆነው በሌሉበት የሞት ፍርድ ተፈርዶባቸው ነበር። እነዚህ ባለስልጣናት እነዚህ የቀድሞ ባለስልጣናት እንግዲህ ነገርዮ ሲነሳ ወይም ደግሞ ኢሃዴክ አዲስ አበባን ሲቆጣጠር በጣሊያን ኤምባሲ ተጠልለው ነበር። ለ30 አመታት በጣሊያን ኤምባሲ ውስጥ ቆይታ አድርገዋል። በአሁኑ ሰዓት ይሄ የሞት ፍርድ ተፈርዶባቸው ነበር እንግዲህ በሌሉበት። አሁን ግን ያ የሞት ፍርድ እንዲነሳላቸው ተደርጓል። ቀጣዩ ነገር የሚሆነው ይቅርታ እንደሚሆን ተከሳል። እንደውም አንዳንድ ሚዲያዎች ዛሬ የዘገቡት ይቅርታ ተደረገላቸው የሚል ነገር ነበር የተመለከትነው። ከዛም አልፎ በሉ እንግዲህ ለኮሎኔል መንግስቱ ኃይለ ማርያምም ይቅርታ ይደረግ የሚልም አስተያየቶችን سنመለከት ነበር። መንጌ እንግዲህ ይቅርታ ተደርጎለት ይመጣል አይመጣም የሚለው ትንሽዬ አከራካሪ እንደነበረ ባለፈው ማይተናል። ከገ መንግስት ጋር የሚያያዝ ነገር እንዳለው ጠቅላይ ሚኒስትር ዶክተር አብይ አህመድ ኮሎኔል መንግስቱ ወደ ሀገር በመግባትና ለመግባት ከገ መንግስት ጋር የሚያያዝ ነገር እንዳለው ሲናገሩ ነበር። በትክክል የትኛው አንቀጽ ላይ ነው ይሄንን የሚከለክል ነገር ያለው የሚለውን ሀቅና ሳቅ ለማጣራት አልሞከረችም። ግን ሞክራ ከደረስንበት ምናልባት ዲስከስ እናደርጋለን እንወያይበታለን ብለን ተስፋ እናደርጋለን ወዳጆች። ለማንኛውም ግን በተለይ እነዚህ ሁለት ባለስልጣናት እነዚህ ሁለት የቀድሞ ባለስልጣናት ለ30 አመት ያክል በጣሊያን ኤምባሲ ውስጥ ተጠልለው ነበር። በአሁኑ ሰዓት የሞት ፍርድ የተፈረደባቸው ተነስቶላቸዋል። ከዚህ ቀጥሎ ይቅርታ ይደረግላቸዋል ተብሎ ይታሰባል። እንዳልኳችሁ ዛሬ እንደውም ሲወራ የነበረው ይቅርታ እንደተደረገላቸው ሲነገርም ነው የተሰማው። ምክንያቱም ወዳጆች የሞት ፍርደኛ ሆኖ ይቅርታ ማግኘት አይቻልም። በዚህ አጋጣሚ የሞት ፍርደኛ ለሞት ፍርደኛ ይቅርታ አይሰጥም። ስለዚህ መጀመሪያ ቅጣቱ ነው መሻሻል ያለበት። ከሞት ፍርደኛ ወደ እድሜ ልክ ወይ ምናምን ቅጣቱ ይሻሻላል። ከዛ ቀጥሎ ነው እንግዲህ ነፃ የሚለቀቀው ወይም ደግሞ ይቅርታ የሚደረግለት ማለት ነው ይመስለናል። እንግዲህ ወደዛ ቢያንስ እንኳን ይቅርታው አልተደረገም ተብሎ ከተባለ እንኳን ይቅርታው በቅርቡ የሚፈጸም ይሆናል ብለን ተስፋ እናደርጋለን። ማንም ሰው ቢሆን በስቃይ ውስጥ መቆየት የለበትም። በተለይ አደጋ የማይፈጥር ከሆነ ለምን ሰዎች ይሰቃያሉ የሚለው ነገር የሁላችንም እምነት ነውና ይቅርታ መደረጉ በጣም ተገቢ ነው ብለን እናምናለን ወዳጆች። ለአሁኑ እቺን መረጃ ካካፈልኳችሁ አብዛኛውን ምናልባት ሰምታችሁትም ሊሆን ይችላል። ነገር ግን በእኛ መልከታ በእኛ መነጽር ደግሞ ምን ይመስላል የሚለውን ካካፈልኳችሁ በቀጣይ ደግሞ በሌሎች ጉዳዮች እንገናኛለን። አብራችሁኝ ስለቆያችሁ ስለተከታተላችሁ ምስጋና ከፍ ያለ ነው። በእያላችሁበት ሰላም ሁኑልኝ ወዳጆች። ኢትዮጵያ ሀገራችንን ሰላም ያድርግልን።